በጣም በጣም እናመሰግናለን መቼም እግዚአብሔር ቀን እንድናስብ ቀን ልቦና ሰጥቶናል እሱም በተግባር ለመዋል ሞክረናል ስለዚህ ይሄን ሁሉ እንድናስብ መልካም እንድናደርግ እድል የሰጠን ፈጣሪ አምላክ እግዚአብሔር የተመሰገነ ይሁን እዚህ የተሰባሰባችሁ ኢትዮጵያውያን ወገኖቼ በተለይ የኪነ ጥበብ ሰዎች እስከዛሬ ድረስ ችግር አለ በተባለበት ቦታ ሁሉ የቀደማችሁ ተገኝታችኋል ይሄንን የተለየ የሚያደርገው እንደምታውቁት አገራችን ያለው የፖለቲካ መዋቅር በብሔር የተደራጀ ስለሆነ አጥሩ በጣም ሰፊ በየቦታው አጥራል ስለዚህ ከሰውነታችን ከኢትዮጵያዊነታችን ከዜግነታችን ተገልለን የትግራይ ችግር ነው የአማራ ችግር ነው የኦሮሞ ችግር ነው ብለን ዳር እንድንቆም ተደርገናል ይሄን መንፈስ መስበር ስለፈለግን እንጂ ከኛ የተሻለ አቅምና ጉልበት ዩናይትድ ኔሽን አለ አውሮፓ ህብረት አለ አሜሪካ አለ እነሱ ባንድ ቀን ይሄንን ድንኳን የሚሞላ እህል ሊሰጡን ይችላሉ የኛ ሐሳብ እናንተ ዛሬ እንዳደረጋችሁት ሁሉም ዜጋ ምን አደረኩ ትግራይ ውስጥ ሆኖ ከፋይ ለሚለው ሰው እኔ ያለው አይከፋህም ማለት እንድንችል ነው መተከል ሆኖ አንገት የሰበሩ ሰዎች አሉ ቀና በሉኛ ያያለን አይከፋችሁም እንድንላቸው ነው የፖለቲካ አመነት ሁላችንም አለ አንስማማ በፖለቲካ መስማማትም አይጠበቅብን እንደ ሰው እንደ ዜጋ እንደ ኢትዮጵያዊ ግን ይሄዳ የኛ አዳ ነው ዳር ቆመን ልክ ሌላ አገር እንደ ተደረገ እንዲህ ብለን አሻግረን ምናየው ምን ሆነን ነው ይሄን መንፈስ ነው መስበር የሚያስፈልገው ዛሬ ያረጋችሁት ይሄንን ነው እኛ ይመለከተናል ትግራይ ውስጥ ነው የሚያለቅሰው ኢትዮጵያዊ የኔ ወገን ነው አይክፋህኔ ያለው ይሄው ያቅመን አደርጋለሁ እንድትሉ ነበር አድርጋችሁታል እግዚአብሔር ይስጣችሁ ልናደርግ የምንፈልገውም ይሄንን ነው እንቅፋት ይገጥማችኋል ዱላ ይመጣባችኋል ስድብ አለ ትችት አለ ይሄን ማለፍ ያስፈልጋል ከዚህ በፊት አንዳንድ አርቲስቶች እርዳታ ለማድረግ ሞክረው ገና ሲወጡ ተቀጥቅጠው ሸሽተዋል ህብረተሰቡ ሊያስብ ይገባል እነዚህ የጥበብ ሰዎች ያላቸውን ተቀባይነት ተሰሚነት ተከታዮቻቸውን አስተባብረው መልካም እንዲያደርጉ ማበረታታት ሲገባ በወጡ ቁጥር መኮርኮም ጀግና ያሳጣል መሪ ያሳጣል ሰው ያሳጣል አስቡ መልካም የሚያደርግን ሰው አቅጣጫ ማሳየት ነው ቢሳሳት እንኳን ኖ ኖ ኖ በዚህ በኩል ይባላል እንጂ እንደ ጠላት መቀጥቀጥና ከአካባቢያችን እንዲርቅ ማድረግ አብሮነታችንን ያጠፋዋል ስለዚህ ያደረጋችሁት ነገር በሙሉ ልቤን ነክቶታል ዛሬ ብዙ ጥሪ አድርገናል 18ኛ ቀናችን ነው ጧት ጧት መተን ማታ ነው የምንሄደው ከዚህ ፀሐይ ተፈራርቆብናል ይሄን የምናደርገው ውዳሴ ለማግኘት አይደለም ዝና ለማግኘት አይደለም በዚህ ዝና አይገኝም መለመን ዝና ያስመጣል ግን የነገ ድልድይ መስራት አለብን ዛሬ ዳር ቆመን እንደ ሩቅ ተመልካች ስንሆን የሚያድጉ ልጆች በመከራችን ጊዜ የተነበራችሁ ብለው ይጠይቁናል ይሄንን ነው ማለፍ ያለብን ይሄንን ያደረጋችሁት እና አክብራችሁ ነው የመጣችሁት ቅዳሜና እሁድ የሃይማኖት ተቋማት ቀን ነበረ ሰኞ የስፖርተኞች ቀን ነበረ ዛሬ የኪነ ጥበብ ሰዎች ቀን ነው ግቢው የሞላው በእናንተ ነው ሐሙስ የመንግስት ባለስልጣኖች ቀን ነው ከጠቅላይ ሚኒስትሩ ጀምሮ ፕሬዝዳንቷን ሚኒስትሮች ሚኒስትር ዴኤታ ምናምንም ኡምታታ ምናምን በሙሉ ጠርተናል መምጣት አለባቸው የሚመጡት ስልጣናቸው እንዲያሳዩ በስልጣናቸው ገንዘብ እንዲያዙልን አይደለም እንደዚህጋ እኔም ይመለከተኛል ሚኒስትርም ቢሆን ግዴታ አለብኝ እንዲሉ ነው ሐሙስ እነሱ ይመጣሉ አርብ የቤተሰብ ቀን ነው ቅዳሜ ባለሀብቶችን ጠርተን እናንተን ጠርተን አመስግነን ለትግራይም ለመተከልም በመላ ኢትዮጵያ ችግር ላይ ያሉት ወገኖቻችንም እኛ ያያለን አታለቅሱም እኛ ያያለን አይከፋችሁም አይዟችሁ እንላችኋለን ጉልበታችን እናንተ ናችሁ አብራችሁ እንድትቆሙ እንፈልጋለን ስላደረጋችሁልን ሁሉ ለኛ አይደለም የዜግነት ግዴታችሁን ተወጣችኋልና እናመሰግናችኋለን እግዚአብሔር ይስጥልን ዋናው ሐሳባችን በገንዘብ ስንት እናመጣለን ብለን አልጀመርንም ይሄ ሐሳብ እንዲሰራጭ እንፈልጋለን እናንተም በሄዳችሁበት ሁሉ ካሜራማኖች ካሜራማን ብቻ አይደላችሁም ዜጋም ናችሁ ኢትዮጵያዊም ናችሁ እንባስተያዩ እንባችሁ አይመጣም እንዴ ካሜራው ላይ እንዲስላላችሁ እንባችሁ አይቆምም እኮ ከውስጥ ነው እንባ ስለዚህ እናንተም ሐሳባችን አድርሱልን ሁሉ ሰው የዚህ ሐሳብ ባለቤት እንዲሆን ነው የምንፈልገው ምን አይነት ሐሳብ ያንተ ለቅሶ የኔ ነው አይዞ ይሄ ማለት ሐሳብ ይሄን ማድረግ ነው የምንፈልገው በገንዘብ ደረጃ ዲያስፖራው በተፈጥሮ ዲያስፖራ ምጡ በውጭ የሚኖረው ኢትዮጵያዊ ጎፈንድሚ ከፍተናል እንትን ጎል የሰጠነው 100000 ነው
177 ነው 178000 ደርሷል ይከተላል ዲያስፖራው ብዙ ቻሌንጅ ነበረው እንዳትሰጡ እነት አማኛሉበት ጸረ ትግራይ ናቸው እንዲህ ናቸው ዘመቻ ተከፍቶበት ነበር ያን አልፎ ይሄደ ነው ያለው ይሄ ይቆማል ማለፍ አለብን እናልፋለን yes እኔ ፖለቲካ ምነት አለኝ እኔ ትግራይን ያስተዳድረ የነበረውን ቡድን በጣም ቀወም ረግም ነበር ያን ከፖለቲካ መድረክ ላይ እንነጋገራለን በፖለቲካ መድረክ ምክንያት ግን እናቶችና ህፃናት የሚያለቅሱት ፖለቲከኞች ባጠፉት ጥፋት እንጂ የዚህ ጉዳይ ባለቤቶች አይደሉም እነሱን ውሃና ጠጣ የህፃኑን ከንፈር ውሃና ርስ የደረቀውን ጉሮሮ ውሃና ርስ ከዛ በኋላ ታማኝ ላጠፋ በህግ ወይ በአደባባይ መጠየቅ አለበት ፖለቲካችን ሌላ ጊዜ እናርገው በመርጫ በምን ያን እንፎካከር ሰው የሆነ ሰው የሚያለቅሰውን ባንጥረግ በዚህ መንፈስ ስለሆነ በቁሳቁስ ፓስታ ዱቄት ምን ማአት ነገር ልብስ እየመጣልን በገንዘብ ደረጃ 10 ባንክ ከፍተናል ለሁሉ ሰው እንዲመች ከዚህ ውስጥ የንግድ ባንክ ወደ 2.5 ሚሊዮን ደርሷል ሰው ጥሩ ገንዘብ እየሰበሰብን ነው በመዝጊያው ለት የተሻለ ገንዘብ እንደምንሰራ እናቃለ እሱ አይደለም ጎላችን ጎላችን ሁሉም ኢትዮጵያዊ ያገባኛል እንዴ ነው ይሄ ሐሳብ መስረጫጨት አለበት ተዚላቸዋል በኔ ይብቃ ምናምን ይልቃል ነበር ለክ እንደዛ መሆናል ሁላችን ይመለከተናል ያገባናል የኛ ጉዳይ ነው እንድንል ነው ይሄን ካደረጋችሁ ከበር በላይ እግዚአብሔር ይስጣችሁ አርቲስት ደግብ እንዳለው የጥበብ ሰው መንገዱ ከተከፈተለት እድሉ ካገኘው ወይም ደሞ ራሱን ክሬት አድርጎ ስንት ቀን ጠርተናል በቲፎዞ በምን በምን ቀን ከፋፍለን ያማራ ቀን የኦሮሞ ቀን የትግሬ ቀን የምናምን ቀን አላልን ማለትም አልፈልግም እንደሱም አይደለም በሙያ በእምነትም የእምነት ተቋማት የሁሉንም ባንድ ቀን አርትኑም ሁሉንም ዛሬ ጠራ ነው የፊልሙን የሙዚቃውን የቲያትሩን የሁሉም የፋሽኑን የስዕሉን የቅርጽ መታችሁልናል እንደ ዛሬ የሞላበት ቀን እንደዚህ የተደሰትንበት ቀን የለም እግዚአብሔር አምላክ ስለናንተ ደግ ልብ ሲል ስለናንተ ስለደጋጎቹ ስለሚመጡ ስለህፃናት ስለናቶቹ ያንዳንዳቸው መተው ልባችንን ያረሰረሱትን ስለነሱ ሲል ይሄን የመከራ ዘመን ያሳጠረልን እግዚአብሔር አምላክ ተባረኩ በጣም ተደስቻለሁ ሌላው ማስተላለፍ የምፈልገው ሐሙስ ከላይ ከፌደራል ባለ ስልጣን እስከ ታች ወረዳ ድረስ ፖለቲከኞቹ በእግዚአብሔር ስም ምን ለምነው በተጎጆዎቹ በመተከልና በትግራይ ባሉት ወገኖቻችን ስም መከራውስት ባሉት ስም ምን ጠይቀው እንደ ዜጋ መተው እንደ ግለሰብ እንዲመጡ ነው ስልጣን ዝና ገንዘብ ዕውቀት እነዚህ እስከዛሬ ድረስ በትብይ ተወጥረን እያንዳንዳችን ግድብ ድልድይ የተናጠል ድልድይ ሳንሰራ የየራሳችንን ጎሬ ፈጥረን ቁልቁል በትቢት የደረስንበትን ዘመን አይተናል ስለዚህ ወረድ ብለን እግዚአብሔር ይስጣችሁ ሁላችሁም በየራሳችሁ ትልልቅ ክብር ያላችሁ ሰዎች መኮሮን እየተሸከማችሁ 50 ኪሎ እግዚአብሔር ይባርካችሁ ይሄን ያያል እግዚአብሔር ይሄን አምጥታችሁ ከገንዘባችሁ አዋጣችሁ ያደረጋችሁትን ያያል ይሄን የምታዩ ባለ ስልጣኖች ይሄን የምታዩ ባለ ሀብቶች የናንተ ቀን ለናንተ ደሞ ብለን ያዝነው ሐሙስ ለኢትዮጵያ ከፌደራል ከፕራይም ሚኒስተር አብይ እስከ ምክትል ጠቅላይ ሚኒስተር በሚችሉት ብዙ ኃላፊነት እንዳለባቸው በውስጥም በአገር ውስጥም እናቃለን ግን እንደ ግለሰብ አንድ አፍታ የክልል ፕሬዝዳንቶች ከንቲባዎች ምክትል ፕሬዝዳንቶች ሚኒስትሮች በሙሉ የምትችሉት በሁሉም የኢትዮጵያ ክፍለ ሀገሮች ያላችሁ ይሄንን በሚችሉት መጠን ሐሙስ መታችሁ ይሄን እንድታደርጉ ቀዳሜ በሽራተን በሚኖርም ፕሮግራም ላይ ደግሞ የባለ ሀብቶችና የመመሰጋገኛ ቀን ነው። ይሄን ደግሞ እናደርገው ምንድነው የኢትዮጵያ ባለ ሀብቶች ደረጃ 1 ግብር ከፋይ ደረጃ 2 ደረጃ 3 እየተባለ የተቀመጠ በአካል የምትችሉ በአካል በዙም የምትችሉ ደግሞ በምንችለው በታማኝም ፌስቡክ ባለን አክሰስ ሁሉ የቴሌቪዥን ጣቢያዎችም ላይቭ የምታስተላልፉ ተጋብዛችኋል መታችሁ ይሄ የኔ የታማኝ የነዚህ አርቲስት የምናምን ጉዳይ አይደለም የምትችሉ ባለሀብቶች በሙሉ በአካል ተገኝታችሁ ለዚህ ለወገን በተቀመጡት ባንኮች ብዙዎቻችሁ ምናልባትም ሼር ይኖራችኋል በኢትዮጵያ የግል ባንኮች ውስጥ እዛ በመታገኙት ትራንስፈር ያደረጋችሁ ለወገን ለዚህ ጊዜ ለመከራ ጊዜ ያልሆነ ገንዘብ ስልጣን ዝና ምንም ማለት ነው በምትችሉት ሁሉ እንዴት ዱቄት ተሸክመን እንደምንታየው ሐሙስ ባለ ስልጣኖቹ እንዳትቀሩብን በእግዚአብሔር ስም በአላህ ስም እንጠይቃለን በቃ በፈጣሪ ስም እንጠይቃለን ስለ መተከል ስለ ትግራይ እናት ህፃናት ወገኖቻችን በየዙሩ ዞሮን ዞሮን አሁን ሰሜን ደርሰናል በጉራ ፈርዳ በሊቢያ ሲታረድ ከዛ ከሳውዲ ሲባረሩ
ግሎባል አላያንስና ሚችሉ ሁሉ ጥረት አድርገው አሁን ዞሮ ዞሮ ላይ ደርሷል። ስለዚህ ይሄን ዘመን እግዚአብሔር እንዲያሳጠረልን የመከራው ዘመን አጥሮ እንዲሆን ባለሀብትም ባለዝናም ባለስልጣንም የምትችሉ ሁሉ ቀዳሜ በሽራተን በሚኖርም ፕሮግራም ይሄን አድርጉ። ሚዲያዎች ከናንተም እንጠብቀው ላይቭ ማሰራጨት የምትችሉ ኑና ዘግቡ። የባንክ አካውንቶቹን አስተዋውቁልን ይድረስ። የያንዳንዳችን በዚህ ቶን በዚህ ፒች ምንናገርበት ምክንያት የወገል ስቃይ ነው። ደሞ መለወጥ እንደሚቻል በቀደም ደራሮ የደራሮ ባልና ክብር ተጠርተን እንነታማኝና ሄድን ጊዜ የዛሬ 2 3 አመት አልቀሰን የነበረውን እንደዛ ያን የጌዲዮና የጉጂን ህዝብ የተፈናቀለውን ምን አይነት ደስታ ምን አይነት እንዴት አይነት ነገር ውስጥ ተገጥመን እንደመጣን አጠይቁት። እዛች ውስጥም እንኳን አኩኩሉ ሊደረግ ንግግር እንዳይደረጉሎ የተሞከረ ነገር ነበር። በጣም ታዝናላችሁ። በጣም ያለ አኩኩሉ አትጠይቁ። እንግዲህ አክብሮን ጠርቶን ደስታውንም ባለቀስንበት እግዚአብሔር አምላክ መጽሐፍ ቅዱስ ላይ እንደሚባለው በለቅሶ የሚዘሩ በደስታ ያጭዳሉ። ቤት እስከ 40 ሚሊዮን ድረስ በግሎባል አላያንስ አልቀሰን በመላው ዓለም እግዚአብሔር ይባርካችሁ። በኮሮናም ዘመን ሆኖ ይሄው ያዋጣችሁ ነው። በውጪም ያላችሁ ይሄን በጎፈንድሚ ያለውን በዚህ ደግሞ በኢትዮጵያ ሁሉም የባንክ አካውንቶች ከንግድ ባንክ ጀምሮ በቀይ መስቀል ውስጥ አብሮ የተከፈቱ አካውንቶች ናቸው። በምትችሉት የግል ባንክ ያናድርጉ። በውጪ ያላችሁ በጎፈንድሚ ህፃናት እናቶች አሁንም ዛሬም ስታርጉ ሰሞኑንም ስታርጉት እንደነበረው እምትችሉትን የኢትዮጵያ ወጣቶችና ልጆች በተለያየ ክለብ ያላችሁ ልጆች ይሄን አርጓል ጨርሱልን። እግዚአብሔር አምላክ አብዝቶ ይባርክ። ቀዳሜ እንዳትቀሩብን የኢትዮጵያ ባላብቶች። ሐሙስ እዚህ ደግሞ የሚኖር ፕሮግራም የባለስልጣኖች ነው። ያን ተገኙልን። ሚዲያዎች እንደራሳችሁ አድርጋችሁ ስሩልን። እናንተን ግን ሁልጊዜ ወዳችኋለሁ፣ አከብራችኋለሁ። ኑሩልን።